ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ የብዙ እህቶች ጥያቄ የሆነውን ሀሳብ እናያለን። ይሄ ጥያቄ የብዙ እህቶች ጥያቄና ብዙ እህቶችን ግራ እያጋባ ያለ መልስ ያጡበት ጥያቄ ነው ብዬ አስባለሁ። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችን፣ የተብራሩ እጅግ በጣም ሊታወቁ የሚገቡና መሰረታዊ ጥቅም ያላቸው ምክንያቶችን እናያለን። እየሰማችሁ ላይክ ማድረጋችሁን፣ ለሌሎች እህቶችም ሼር ማድረጋችሁን አትዘንጉ። እርግጠኝነት በዛሬ ቪዲዮ ጠቃሚ ሀሳቦችን ታገኛላችሁ። በዛሬ ቪዲዮ ላይ ርዕሱ ላይ እንዳያችሁት በዋነኝነት የምናየው ተቃራኒ ጾታ ወንዶች ለምንድን ነው መልካም ሴትን፣ ጥሩ ሴትን፣ አፍቃሪ መሆን የምትችል መልካም ልብ ያላትን ሴት የሚገፉት የሚለውን ሀሳብ እናያለን። ብዙቶች ጋር እየተፈጠረ ያለ ግራ መጋባት ስለሆነ ተወደ ሀሳቦቹ ከመግባታችን በፊት እኔ ዶክተር ዳን ይባላለሁ። የስነ አእምሮና የስርዓት ጾታ ኤክስፐርት ነኝ። ቻናሌን ሰብስክራይብ ብታደርጉ ከጎን ያለችውን የደወል ምልክት አንዴ ብትጫኑ ጠቃሚ መረጃዎችን ታገኙበታላችሁ። የመጀመሪያው ምክንያት ግፍን በመፍራት ነው። ሁሉም ወንድ መጥፎ ልብ ባለው ማለት አይደለም። ይሄ ከገጠመኝም አንጻር ነው ነግራችሁ። አንዳንድ ወንዶች እንደ ቀልድ ፍቅር ግንኙነት ውስጥ ይገባሉ። ከልጅቷ ጋር ሳይወስኑበት በአጋጣሚ ይገናኙና ሳያምኑበት በሰዓቱ ብቸኛ ስለነበሩ ከፍቅረኛቸው ጋር ተጣልተው ተጎድተው ስለነበረ ብቸኝነታቸውንና በሰዓቱ የነበረባቸው መጥፎ ስሜት ለማጥፋት ብለው ካገኟት ሴት ጋር ፍቅር ወደሚመስል አይነት ነገር ይገባሉ። ፍቅር ወደሚመስል አይነት ነገር ይገቡና ከሴቷ ጋር ሲቀርቡ ሴቷ ደግሞ መልካም ሴት ሆነ ያገኟታል። መልካም ሴት፣ ሩሩ ሴት፣ እጅግ ጥሩ አፍቃሪ መሆን የምትችል ሴት ሆነ ያገኟታል። በሰዓቱ ደግሞ ወንዶቹ ለዚህ ነገር ዝግጁ አይደሉም። ሴቷ በቅርብ ጊዜ መጋባት ምትፈልግ፣ መሰብሰብ ምትፈልግ፣ ትዳር መያዝ ምትፈልግ ጥሩ ልብ ያላት ሴት ትሆንና ወንዱ ደግሞ በሰዓቱ ዝግጁ ባልሆነበት ሁኔታ ውስጥ ነው ያለው። ብዙ ያልተመለሰለ ጥያቄዎች አሉ። ድሮ ከነበረበት ሁኔታዎች አልወጣም። ብዙ ጭንቀቶችና ብዙ ግራ መጋባቶች ውስጡ አለ። ያን ሳይፈታ ከዚች ሴት ጋር አብሮ መቀጠል ይከብደዋል። የከበደው ምክንያት የልጅቷ መልካምነትን ስላየ ነው። በማይጠቅማት በማይረባት ነገር ጊዜዋን ማቃጠል ስላልፈለገ ነው። ሁሉም ወንድ በሴቷ ጊዜና በሴቷ ውድ የወጣትነት ሰዓቷ ላይ ይቀልዳል ማለት አይደለም። መልካም ልብ ያላቸው ሰዎችም አሉ። የመጀመሪያው ምክንያት ይሄ ሊሆን ይችላል። በቅርቡ ያጋጠመኝ አንድ ታሪክም ስላለ ነው። ልጁ እንደ አጋጣሚ የተዋወቃት በሰዓቱ ድሮ ከነበረው ፍቅረኛው ጋር ተጣልቶ ስለነበረ እሷን መርሳት ስለሚፈልግ በአጋጣሚ ከተዋወቃት ሴት ልጅ ጋር መቀራረብ ይጀምራል። ሲቀራረቡ ፍቅር የሚመስል ነገር በመካከላቸው ይኖራል ማለት ነው። ግለሰቡ ግን እሷን ለማፍቀር ከእሷ ጋር ፍቅር ግንኙነት በትክክል ለመጀመር እርግጠኛ አልነበረም። ልጅቷን ሲቀርባት ግን ልጅቷ በጣም መልካም ሴት ስለነበረች ሊጎዳት አልፈልግም። የነበረው አማራጭ ከልጅቷ መለየት ነው፣ ከልጅቷ መሸሽ ነው። አንዳንዴ ከእንዲህ አይነት ቀና ልብም ሊሆን ይችላሉ ወንዶች ከእናንተ የሚርቁት። ሁሌም ከመጥፎ አንግል ብቻ አይደለም። ሁለተኛው የእቅድ አለመጣጣም ነው። የእቅድ አለመጣጣም ምን ማለት መሰላችሁ? ለምሳሌ ከአንቺ ጋር ፍቅር ግንኙነት ጀመረ። አንቺ መልካም ሴት ነሽ፣ ሚስት መሆን የምትችል ሴት ነሽ። የአንቺ እቅድና አላማ ደግሞ ወዲያው ተጋብቶ ልጅ መውለድ፣ መሰብሰብ ነው። በሰዓቱ ግለሰቡ ምናልባትም ለማድረግ የሚበቃው የገንዘብ ወይም ደግሞ ገቢ ምንጭ የለውም። አንቺን ማስተዳደር የሚችልበት ከአንቺ ጋር ተጋብቶ ልጅ ወልዶ ተሰብስቦ መኖር የሚችልበት የገቢ ምንጭ የለውም። ያን ብቻ ሳይሆን እቅዶች ሊኖሩት ይችላሉ። ሚስት ከማግባቴ በፊት ቤት ቢኖረኝ፣ ሚስት ከማግባቴ በፊት የገቢ ምንጭ ቢኖረኝ፣ ሚስት ከማግባቴ በፊት ልጅ ከመውለዴ በፊት እንደዚህ አይነት ነገሮች ቢኖሩኝ ብሎ የሚያስባቸው ነገሮች ይኖራሉ። አንቺ ደግሞ በጣም ፈጥናችሁ መጋባት ነው የምትፈልጉት። እንደዚህ አይነት በሁለት ሰዎች መካከል የሚኖር የእቅድ አለመጣጣም፣ አንቺ ቶሎ መጋባት ፍላጎት አለሽ፣ ቶሎ ልጅ የመውለድ ፍላጎት አለሽ፣ እሱ ደግሞ ከልጅነቱ ጀምሮ ይዟቸው የመጣቸው ፕላኖችና እቅዶች አሉት። እንደ ፕላን እንደ መርህ ብሎ ይዟቸው የመጣ ነገሮች አሉ። ያም ብቻ ሳይሆን በሰዓቱ እነዛን ፕላኖች እንኳን ትቶ ከአንቺ ጋር መጋባት ቢፈልግ ሁለታችሁን ማስተዳደር የሚችል የገቢ ምንጭ ላይኖር ይችላል። ትዳር ውስጥ ብዙ ነገሮች አሉ። ሰው ትዳር ውስጥ ገብቶ በንፋስ አይኖርም። ምግብ ያስፈልገዋል፣ መልበስ ይኖርበታል፣ ቤት ያስፈልገዋል። እነዛን ነገሮች ማሟላት የማይችልበት ሁኔታ ውስጥ ሲኖርና አንቺን ጊዜ እያቃጠለ ሲመስለው፣ ከወጣትነትሽ ላይ እያጎደለ ሲመስለው፣ ጊዜሽ ላይ ጤናም ያልሆነ አሉታዊ አሻራን እያሳደረ ሲመስለው በዛ ሰዓት ላይ ሊርቅሽ ይችላል። ይሄ ሁለተኛው ምክንያት ሊሆን ይችላል። በዚህ ሰዓት ላይ መታገስ የምትችሉት ነገር ካለ፣ በእርግጥም በግለሰቡ የምታምኑበት ከሆነ መተማመን ካላችሁ ለግለሰቡም የተወሰነ ጊዜ መስጠትና በእቅዶቻችሁ ጉዳይ ላይ ጋራ
ያግባባችሁ የሚችል ሀሳብ ላይም ብትሄዱ መልካም ነው። ካልበለዚያ አንቺን ብቻ ቶሎ ካልተጋባን ብለሽ ብቻ ከሆነ ችግር የምትይው የእሱን ከእሱ አንጻር ያሉትን ነገሮች ሳታይ ኦፍኮርስ ያንቺ ወጣትነት አለ፣ ወጣትነትሽ መጠቀም ይኖርብሻል። ግን ደግሞ አንዳንዴ ምን አለ ግለሰቡ መልካም ልብ ያለው ጥሩ ሰው ከሆነ ምናልባትም በአጭር ጊዜያት ውስጥ የገቢ ምንጭ ማግኘት የሚችልበት ሁኔታዎች ካሉ ያንም ማስታገስና ማስተካከል ያስፈልጋል። የእኛ ቅድ ብቻ እንዲሳካ ብለን ጫና ማሳደርን ቁጥር ተቃራኒ ጾታ በሰዓቱ ምንም እንኳን ቢወደን ግን ደግሞ የእኛን ጊዜ የተሻማ ከመሰለው ከእኛ ሊለይ ይችላል። የጋራ የሆነ ሊያግባባችሁ የሚችል እቅዶችን ከእንደገና ማውጣት ግዴታ አስፈላጊ ሊሆን ይችላል። በዚህ ሰዓት ላይ ሶስተኛው ሊሆን የሚችለው ምክንያት ካለፈው ፍቅር ህይወቱ አሉታዊ አሻራዎች መሸሽ ከብዶት ሊሆን ይችላል። አንዳንዴ በፍቅር ህይወታችን ውስጥ በባለፈው ፍቅር ህይወታችን ላይ የተፈጠሩብን አሻራዎች በቀላሉ ማይሻሩ ሊሆኑ ይችላሉ። በጣም በሚወዳት በሚያፈቅራት ሴት ተገርቶ ሊሆን ይችላል። ልብን ሊሰብር በሚችል መልኩ እሱ ላይ ማቅታበት ሊሆን ይችላል። ብዙ ነገር አቅደው ብዙ ነገር ከሷ ጋር የመኖር እቅድ ኖሮት ብዙ ነገሮችን አድርጎላት ጥላው ሄዳ ሊሆን ይችላል። በቂ ገንዘብ የለህም ብላው እኔን ለማስተዳደር የሚበቃ በቂ አቅም የለህም ብላው ገፍታው ሄዳ ሊሆን ይችላል። ከዚህ በፊት የነበሩ በፍቅር ህይወቱ ላይ የነበሩ አሉታዊ አሻራዎች አሁንም ከአይምሮ ውስጥ ከውስጡ ካልወጡ አሁን ባለው ፍቅር ህይወት ላይ ምንም እንኳን መልካም ሴት ቢያጋጥመው የባለፈውን ስላልረሳ ከአንቺ ጋር በጠነከረ ፍቅር ግንኙነት መቀጠል ለአንቺ ሙሉ በሙሉ እምነቱን መስጠት ሊከብደው ይችላል። በዚህ ሰዓት ላይ የእናንተ መልካምነትን ብቻ ሳይሆን ማየት ግለሰቡ ከዚህ በፊት በነበረው ፍቅር ህይወት ላይ ያሳለፈው ነገር ምን ይመስላል የሚለውንም ዞር ብሎ ለማየት ለማስተዋል መሞከር እጅግ በጣም አስፈላጊና ጠቃሚ ነው። አራተኛው ዝቅተኛ በራስ መተማመን ነው። ዝቅተኛ በራስ መተማመንን በብዙ አንግል ወይ ደግሞ በብዙ አንጻር እናየው እንችላለን። በዛሬ ቪዲዮ ላይ የማየው ዝቅተኛ የሆነ በራስ መተማመን ግን ራስ ላይ ከሚኖር ዝቅተኛ በራስ መተማመን ሌላው ሰው ጥሎኝ ሊሄድ ይችላል፣ በሌላው ሰው ሊቀይረኝ ይችላል የሚል ፍርሃትን ያዘለ ነው። ሌላኛው የሌሎች ሰዎች ጫና ነው። በተለይ ደግሞ በዙሪያው ያሉ ሰዎች ጫና። በዙሪያው ያሉ ሰዎች መልካም ካልሆኑ፣ መልካም ጫና የሚያሳድሩበት ካልሆነ በቀላሉ በሁለታችሁ ፍቅር ግንኙነት ላይ አሉታዊ አሻራን ማሳደር ይችላሉ። በዙሪያችሁ በአንቺም ዙሪያ ያሉ ሊሆኑ ይችላሉ፣ በሱም ዙሪያ ያሉ ሰዎች መልካም ካልሆኑ ምንም እንኳን እናንተ መልካም ፍቅር፣ ጠንካራ ፍቅር ቢኖራችሁም ከእነዚህ ሰዎች እናንተ ራሳችሁን ካላራቃችሁ በስተቀር በሁለታችሁ መካከል በቀላሉ መራራቅ ሊፈጥሩ ይችላሉ። የእናንተ ጠንካራ ፍቅር እንዳለ ሆኖ ከዛም አንጻር ነው ፍቅር ግንኙነቱ ስትገቡ ዙሪያችሁን በመልካም ሰዎች ብቻ በተሻላችሁ አቅም መክበብ አስፈላጊ የሚሆነው። በዙሪያችሁ ያሉ ሰዎች በቀላሉ የእናንተን ጠንካራ ፍቅር የመሸርሸር አቅም አላቸው። አንቺ መልካም ሆነሽ ያንቺን መጥፎ ጎን ብቻ እንድታይ ያስገድዱት ሊገፋፉት የሚችሉ ጓደኞች ካሉት በቀላሉ በሁለታችሁ መካከል ያለው ፍቅር ግንኙነት ሊበላሽ ይችላል። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችና ምክሮች እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ ባስተማሪ ቪዲዮ እስከምንገናኝ ይህን ቪዲዮ ላይክ ማድረጋችሁንና ለሌሎች እህቶች ሼር ማድረጋችሁን አትዘንጉ። መልካም ጊዜ ይሁንላችሁ። አከብራችኋለሁ። ባይ።